የቅዱስ መርቆሬዎስ ገድል ምዕራፍ አንድ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ይህ ገድል የቅዱስ መርቆሬዎስ ነው። ጸሎቱና በረከቱ ከእኛ ጋር ይሁን፣ አሜን። በሮሜ ንጉሥ በዳኬዎስ ዘመን ፊሊፓዴር የሚባል ሕፃን ተወለደ። ትርጉሙም መርቆሬዎስ ማለት ነው። የአባቱ ስም አሮስ፣ የአያቱ ስም ስዲሮስ ይባላል። ሁለቱም እምነት የሌላቸው አውሬ አዳኝ ነበሩ። ያደኑትንም እንደያዙ ለንጉሶች፣ ለመኳንንቶችና ለመሳፍንቶች ይወስዳሉ። እነርሱም ዋጋቸውን ይከፍሏቸዋል። ከዕለታት አንድ ቀን ሁለት የአውሬ መልክ ያላቸው ሰዎች ከሩቅ አገር መጥተው ወደ ተጠመደው ወጥመድ ደረሱ። ያን ጊዜ ደወል ጮኸ። እነርሱም የራሳቸው ጸጉር እንደ ፈረስ ጭራ ረጃጅም፣ ጥርሶቻቸው እንደ አንበሳ ጥርስ የሚሰባብሩ፣ ዓይኖቻቸው እንደ እሳት የሚገርፍ መልከ ጥፎች ሲሆኑ፣ እጆቻቸውና እግሮቻቸው እንደ ብረት፣ ጭፍሮቻቸውም እንደ አንበሶች ጥፍር ነው። አሮስ የዶልን ድምፅ እንደ ሰማ አባቱን ቀሰቀሰውና የዶልን ድምፅ በሰማሁ ጊዜ ወዲያውኑ ተነሱ አለው። አባትና ልጅ በወጥመዱ ላይ ያለውን ለመያዝ ሰይፎቻቸውን መዘው እየሮጡ ሄዱ። እነዚህን የአውሬ መልክ ያላቸው ሰዎች ባዩአቸው ጊዜ ደንግጠው በግንባራቸው ተደፉ፣ እንደ በድንም ሆኑ። እነዚህ አውሬ መልክ ያላቸው ሰዎች ሲዲሮስ የተባለ አባቱን ይዘው ስጋውን በሉት። ዳግመኛም ልጁን አሮስን ይዘው ሊበሉት ፈለጉ። ነገር ግን እነዚህ የአውሬ መልክ ያላቸው ሰዎች ህርፎስና አርጋኒ ተውት፣ አትብሉት፣ ከእርሱ ቅዱስ ይወለዳልና የሚል ቃል ከእግዚአብሔር ዘንድ ሰሙና ያን ጊዜ ተውት። ጌታችን ሆይ ተነስ፣ ከአሁን ጀምሮ በአንተ ላይ ክፉ ነገር አንሰራም፣ በአንተ ላይ መጥፎ ነገርም እንዳናደርግ እግዚአብሔር አዞናልና ተነስ፣ አትፍራ አሉት። ያን ጊዜ ተነስቶ ተቀመጠ። ባያቸው ጊዜም ፈራ፣ እናንተን ማየት አልችልምና ፊታችሁን ሸፍናችሁ ከኔ ጋራ ወደ ሀገሬ እንሂድ፣ በእናንተና በእኔ መካከል እግዚአብሔር ሰላምን አድርጓልና አላቸው። እነርሱም ከእርሱ ጋር ሄዱ። ከአገሩ በደረሱ ጊዜ እስከሚመሽ ድረስ ከዚህ ተቀመጡ። የአገሩ ሰዎች ባዩአቸው ጊዜ ይገሏችኋል አላቸው። እነዚያ የአውሬ መልክ ያላቸው ሰዎች ጌታ ሆይ እኛ ማንንም አንፈራም አሉት። ወንድሞቼ ሆይ እኔ ለማንም ክፉ ስራ መስራት አልፈልግም፣ እኔ እስከምመለስ ድረስ ከዚህ ተቀመጡ አላቸውና ሄዱ። ወደ አገሩም እንደ ደረሰ ለሚስቱ ነገሩን ሁሉ ይነግራት ጀመር። እሷም ዝም በል ተወኝ፣ በአንተ ላይ የሆነውን በሕልሜም በዓይኔም ያየሁትን እነግርሃለሁ። እነዚህ ሁለት የአውሬ መልክ ያላቸው ሰዎች አባትህን በሉት፣ ነገር ግን አንተ አመለካቸው፣ ከተራራው በታችም አስቀመጥካቸው። እነሆ የሚበሉት ምግብ ወስደህ ስጣቸው አለችው። ዳቦ ወይንና በለስን ሰጠችውና ተቀብሎ ወሰደላቸው። በሰጣቸውም ጊዜ በሉም ጠጡም፣ ከምግቡም መጣፈጥ የተነሳም አደነቁ። በሌሊትም ወደ ቤት አስገባቸው። ከገቡም በኋላ ሕፃኑን መርቆሬዎስን አግኝተው ራሱን ሳሙት፣ ከእርሱ ጋርም ተቀመጡ። ወታደሩም እነዚህን የአውሬ መልክ ያላቸውን ሰዎች ባያቸው ጊዜ ሄደና ለሀገር ገዢዎች ነገራቸው። አውሬ አዳኙ አሮስ መልከጥፉ የሆኑ ሁለት አውሬዎችን አመጣ አላቸው። ንጉሡ ይህን ነገር በሰማ ጊዜ ወደ እርሱ ያመጡት ዘንድ መልእክተኛ ላከ። አሮስንም ወደ ንጉሡ አምጥተው አደረሱት። ንጉሡም አውሬዎችን እንዳመጣህ ሰማሁ፣ እነርሱን ስጠኝ፣ ዋጋህን እከፍልሃለሁ አለው። አውሬ አዳኙ አሮስም እነርሱን ማየት አልችልም አለው። ንጉሡ ግን አሮስን ተቆጥቶ ስለምን አውሬዎችን ትከለክለኛለህን አለው። ንጉሡ ሰራዊቱን ወደ አሮስ ቤት ኑ እንሂድ አላቸውና
ወደ አሮስ ቤት ሄዱ። ብዙ ወንዶችና ሴቶች ሰዎች ከእርሱ ጋር ሄዱ። ንጉሡ እነዚህን የአውሬ መልክ ያላቸውን ሰዎች ባያቸው ጊዜ በግንባሩ ተደፍቶ ሞተ። ከእርሱ ጋር ያሉት ሰዎችም ፈሩ፣ ሁሉም በግንባራቸው ወደቁ። ከፍርሃቱ ብዛት የተነሳም ያረገዙ ሴቶችን አስወረዳቸው። እነዚህ አውሬ መልክ ያላቸው ሰዎች ግን ከአሮስ ቤት ብቻቸውን ተቀመጡ። ዝናቸውም ከንጉሡ ዘንድ ሩቅ አገር ደረሰ። ንጉሡም ይህን በሰማ ጊዜ ያስካቸውን አውሬዎች አምጣልኝ ሲል መልእክተኛ ወደ አሮስ ላከ። አሮስም ይህን በሰማ ጊዜ ልጁን መርቆሪዎስን፣ ሚስቱን፣ ወንዶች ባሮችንና ሴቶች ባሮቹን ይዞ ወደ ንጉሡ ሄደ። እነዚህ አውሬ መልክ ያላቸው ሰዎችም ከእርሱ ጋር ወደ ንጉሡ ሄዱ። ንጉሡም እነዚህን የአውሬ መልክ ያላቸውን ሰዎች ባያቸው ጊዜ እጅግ ፈራ፣ በሀገሩም ያሉት ሁሉ ፈሩ። ንጉሡም አውሬ አዳኝ አሮስን ወደ እኔ አታምጣቸው አለው። አሮስም ወደ ቤቱ ወሰዳቸው። በዚህ ጊዜ አሮስ ክርስቶስን አላውቀውም ነበር። ንጉሥ አሮስንና እነዚህ አውሬ መልክ ያላቸውን ሰዎች የክርስቲያንን ሃይማኖት ይማሩ ዘንድ ከኤጲስቆጶሳቱ ሰዎች፣ አሮስም ኤጲስቆጶሱን ከሚስቱ ከልጄ መርቆሪዎስ ከወንድና ከሴት አገልጋዮቼና ከእነዚህ አውሬ መልክ ያላቸው ሰዎች ጋር በኢየሱስ ክርስቶስ ስም አጥምቀኝ አለው። ከዚህ በኋላ ኤጲስቆጶሱ የክርስቶስን ሕግ አስተማራቸው። 40 ቀን እንዲጾሙም አዘዛቸው። ከጾሙ በኋላ በአብ በወልድ መንፈስ ቅዱስም አጠመቃቸው። ካጠመቃቸው በኋላ አሮስን ኖህ ብሎ ሰየመው። ባለቤቱንም ታቦት ብሎ ሰየማት። ልጁን ፒሎፓዴርን መርቆሪዎስ ብሎ ሰየመው። ከዚህ በኋላ እነዚህን የአውሬ መልክ ያላቸውን ሰዎች በአመጧቸው ጊዜ መልከጥፉ ከመሆናቸው የተነሳ ኤጲስ ቆጶሱ አይቶ ፈራ። ፊታቸውንም በልብስ ይሸፍኑለት ዘንድ አዘዘ። እነዚህን የአውሬ መልክ ያላቸውን ሰዎች በአብ በወልድ መንፈስ ቅዱስ አጠመቃቸው። ጎርፎሪዎስም፣ ግሊስጦፎሮስ፣ አርጋኒን ደግሞ ማርያኖ ብሎ ሰየማቸው። ንጉሡም ኖህንና ልጁን የአውሬ መልክ ያላቸውን ሰዎች አከበራቸው፣ በሀገሩ ሁሉ ላይም ሾማቸው። ንጉሡ እነዚህን የአውሬ መልክ ያላቸውን ሰዎች አምጣቸው፣ ወደ ጦርነት እንሄዳለንና ይረዱን ዘንድ ጠላቶቻችንንም በፊታችን ድል ያደርጉ ዘንድ ሲል ኖህን አዘዘው። ንጉሡም ከአገሩ ተቀምጦ ኖህንና እነዚህን የአውሬ መልክ ያላቸውን ሰዎች ከብዙ ሰራዊት ጋር ይዋጉ ዘንድ ላካቸው። የሌላውን ሀገር ንጉሥ ድል ያደርጉ ዘንድ አገሩንም በቁጥጥራቸው ስር ያደርጉ ዘንድ ወደ ሩቅ አገር ሄዱ። ኖህም እነዚህን የአውሬ መልክ ያላቸውን ሰዎች ከሰራዊቱ መካከል ተዋቸው። ከእርሱ ጋርም 8 ሰላዮች የመረጃ ሰዎችን ያዘ። ጠላትን ለመሰለል ሲሄዱ እነርሱም እነዚህን የአውሬ መልክ ያላቸውን ሰዎች ለማየት ለመሰለል መጡ። ያን ጊዜ ከእነርሱ ጋር ፊት ለፊት በመንገድ ተገናኙ። ያን ጊዜ ኖህን የያዙትን ማረኩት፣ ወደ ንጉሱም ወሰዱት። ንጉስ ኖህን ሀገሬን ልታጠፋ የመጣህ አንተ ነህን? አለው። ወደ እስር ቤት እንዲያስገቡትም አዘዘ። ንጉስ በማለዳ ስጋውን ይበሉ ዘንድ ለአንበሶችና ለአውሬዎች ስጡት አለ። የእስር ቤት ዘበኛው ጠባቂው ኖህን ነገ ስጋህን ይበሉ ዘንድ ለአውሬዎች ትሰጣለህ አለው። ይህን ነገር በሰማ ጊዜ አለቀሰ። የአውሬ መልክ ላላቸው ወንድሞቼ ማን በነገራቸው? ኑ ወንድማችሁን ይበሉ ዘንድ ለአውሬዎች ሲሰጡት እዩ አላቸው። ኖህ ጌታዬ ክርስቶስ ሆይ ስለ ስምህ ሞትን አልፈራም፣ ነገር ግን አውሬዎች ስጋዬን ከገጸ ምድር እንዳያጠፉት እያለ ቆሞ ጸለየ፣ ለመነ። ያን ጊዜ እግዚአብሔር መልአክ ቅዱስ ሚካኤል ወደ እነዚያ የአውሬ መልክ ያላቸው ሰዎች ወረደና እስር ቤት ወዳለው ወንድማችሁ ኖህ ሂዱና አድኑት፣ ስጋውን ይበሉት ዘንድ ለአውሬዎች ይሰጡታልና፣ እነሆ እግዚአብሔር እንደ ቀድሞ ብርታትን ሰጥቷቸዋልና አላቸው።
ያውሬ መልክ ያላቸው ሰዎችን በሰሙ ጊዜ ወደ አገሩ ገቡ። የንጉሱ ሰራዊቶችና የአገር ሰዎች ባዩአቸው ጊዜ በግንባራቸው ተደፉ። ከድንጋጤ የተነሳ ከነርሱ ውስጥ ብዙዎች ሞቱ። ሴቶችም ልጆቻቸውን ትተው ሸሹ። የጸነሱትንም አስወረዳቸው። ንጉስ አገልጋዮችን እነዚህን ያውሬ መልክ ያላቸውን ሰዎች ይበሏቸው ዘንድ አንበሶችንና አውሬዎችን አመጧቸው አላቸው። እነዚህ አውሬ መልክ ያላቸው ሰዎች አንበሶችንና አውሬዎችን ባዩአቸው ጊዜ በእጆቻቸውና በእግሮቻቸው መሬቱን ቆፈሩት። አቧራውም ሰማዩን ሸፈነው። አውሬዎችና አንበሶች ያዟቸውና ቆራርጠው ከምድር ላይ ጣሏቸው። ነገር ግን ስለ ቅድስት ጥምቀታቸው የሞተ አንበሳ ያስበሏቸው ዘንድ እግዚአብሔር አልወደደም። እነርሱም እስር ቤቱን ሰበሩና ወንድማቸውን ኖህን ከእስር አስወጡት። ይህን ባየ ጊዜ ንጉሡ ፈራ። በቤቱ ሰገነት ላይ ቆሞ ኖህን፣ የክርስቶስ አገልጋይ ሆይ አትቀየመን፣ ሀገራችንን አታጥፋ። እነዚህን የአውሬ መልክ ያላቸውን ሰዎች ከአንተ ጋር እናገር ዘንድ ልቦናዬን እስኪመለስ ድረስ ፊታቸውን ይሸፍኑ ዘንድ እዘዝ አለው። ኖህም ጸሎቱን ጸለየና በአብ በወልድ መንፈስ ቅዱስ ስም ባረካቸው፣ ፊታቸውንም ሸፈኑ። ንጉሥ ኖህን፣ እግዚአብሔር ባሪያ ሆይ የመንግሥቴ እኩሌታ ላንተ ይሁን። አምስት ሴቶች ልጆች ስላሉኝ ከእነርሱ ሚስት ትሆን ዘንድ አንዲቱን አጋባሃለሁ አለው። ኖህ ንጉሡን፣ ልጅህን ማግባት አልሻም፣ የመንግሥትህንም ግዛት አልፈልግም፣ የክርስቲያን አገር ከሆነው ከግዛቴ በስተቀር አለው። የንጉሡን አገር ትቶ በስውር ወደ አገሩ ሄደ። የኖህ ሰራዊት ከንጉሳቸው በደረሱ ጊዜ ኖህ ተማረከ፣ እነዚያ ገጸ ከለባትም ጥፉ አሉት። ንጉሥ የአውሬ መልክ ያላቸው ሰዎች መጥፋታቸውን በሰማ ጊዜ ደስ አለው። የኖህ ሚስትም ሊያገባ ተመኘ። ነገር ግን ከኖህ አሽከሮች አንዱ ምርኮኛ ሰምቶ ለኖህ ሚስት ነገራት። እመቤቴ ሆይ፣ አንደኛው ስለ ባልሽ አሟሟት በንጉሥ ቤት የሰማሁትን እና ሁለተኛ ንጉሥ አንቺን ሊያገባሽ መፈለጉን ሁለት አሳዛኝ ነገሮችን ዛሬ እነግርሻለሁ አላት። ልጄ ሆይ፣ ጥሩ ነገር አደረክ፣ እግዚአብሔር ይባርክህ። ከዚህ ልሸሽ እፈልጋለሁ። ከእኔ ጋር ልትሄድ ትፈልጋለህን ወይስ አትፈልግም አለችው። እመቤቴ ሆይ፣ ከአንቺ ጋር ልሂድ አላት። ትንሽ ወርቅ ሰጠችውና ለጠባቂው ስጥ አለችው። ለእርሷ የሚበቃትን ያህል ብዙ ወርቅ ያዘች። ዳግመኛም ልጇን መርቆሪዎስንና ምርኮኛውን ከእሷ ጋር ይዛ ተሰደደች። ከዚህ በኋላ በሌሊት ወጥታ ወደ ሮሜ ሀገር ሄደች። በዚያ ተቀምጣ ሳለ ኖ ከእነዚያ የአውሬ መልክ ካላቸው ሰዎች ጋር ደረሰ። ከእነርሱ አንዱ ስሙ ግርስጥሮፎሮስ የሚባል ሰማዕትነትን ተቀበለ። ሁለተኛው ማሪያኖ ግን ተሰደደ። ኖህም ወደ ሀገሩ ገባ። ንጉሱ ንጉስ ሚስትህን ሊያገባ ፈለገ ብለው ለኖህ እንዳይነግሩት ሰራዊቱን አዘዘ። ንጉሱ እነዚያ አውሬ መልክ ያላቸውን ሰዎች ከኖህ ጋር የመጡ ስለመሰለው ካከበረው ብዙ ገንዘብም ሰጠው። ንጉሥ ኖህም አትዘን፣ እኔ ሚስትህ ካለችበት ልኬ አስመጣታለሁ አለው። ኖህ ግን ስለ ሚስቱና ስለ ልጁ መርቆሪዎስ ፈጽሞ ያዝን ነበር። ወደ ኤጲስቆጶስም ዘወትር እየሄደ ይናዘዝ ነበር። ኖህ ኤጲስቆጶስን፣ አባቴ ሆይ፣ ሁልጊዜ በሚካኤል መታሰቢያ ቀን ዳቦውን በልብስ ከድነው ወይኑን በጽዋ ሸፍነው ሲያመጡልኝ በህልሜ አያለሁ አለው። ኤጲስቆጶሱ ኖህን፣ የዚህ ነገር ትርጉም እንደዚህ ነው፣ ባለቤትህ የሞትክ መሰላት። ስለዚህ በሚካኤል በዓል ጽዋ መጽዋትን ስላንተ ትፈጽማለች። ሁሉን የሚችል እግዚአብሔር ከእርሷ ጋር አንድ ቀን ያገናኝህ አለው። ንጉሱም ኖ ከሮም ንጉስ ጋር እንዲዋጋ ፈለገ። በውጊያውም የሮም ንጉስ ሰራዊት ኖህን ማርከው ወደ ንጉሳቸው ወሰዱት። የሮሜ ንጉስ ኖህ፣ አንተ ሀገራችንን ልታጠፋ መጣህን? በምን ኃይል ሀገራችን ልታጠፋ መጣህ አለው።
ነው የሮም ንጉስን ለኔ ያለ ክርስቶስ ኃይል የለኝም ለኔ ያለ ክርስቶስ ኃይል የለኝም አለው። የሮም ንጉስ ኖህም ክርስቶስን ታውቀዋለህን አለው። ኖህም ንጉሱን ድሮ አላውቀውም ነበር፣ ዛሬ ግን አውቀዋለሁ፣ ከዛሬ ጀምሮ አውቀዋለሁ አለው። ንጉስ እውነቱን ተናገር አለው። ኖህ ንጉሱን ድሮ አረማዊና አውሬ አዳኝ ነበርኩ፣ ዛሬ ግን ኢየሱስ ክርስቶስ በቸርነቱ ክርስቲያን አደረገኝ አለው። የሃይማኖቱን ጽናትና በኢየሱስ ክርስቶስ ማመኑን ባየ ጊዜ ምሕረት አደረገለት። ሰራዊት ይሆኑትም ዘንድ 500 ፈረሰኞች ሰጠው። በሰንበት ቀን ኖህ ወደ ቤተ ክርስቲያን ገባ። ያን ጊዜም ባለቤቱ በቤተ ክርስቲያን ውስጥ ነበረች። የኖህ ባለቤት ባሏን ተመለከተችና በልቧ ይህ የማየው ባለቤቴ ነውን ወይስ የሚመሳሰል ነው አለች። ሴቶች ይህ ሰው የሀገራችሁ ገዢ ነውን አለቻቸው። ሴቶችም ሀገራችን የሚያጠቃ ጠላት የለን፣ ይሁንና ከዚህ ንጉስ ሰራዊት ጋር የሚዋጋውን ማርከው ይዘው ለንጉሳቸው ሰጡት። ነገር ግን እግዚአብሔር በንጉሱ ልብ አድሮ ኖህን ምሕረት አደረገለት ይቅርም አለው አሏት። ኖህ ከቤተ ክርስቲያን ወጥቶ ወደ ድንኳኑ ገባ። የባለቤቱ ቤት ከኖህ ቤት ጋር የተቀራረበ ነው። የኖህ ሚስት ልጇን መርቆሪዎስን የአማረ ልብስ አለበሰችው፣ የወርቅ ቀለበትንም አስታጠቀችው። በዚህ የገዢ ፈረስ ላይ ውጣ አለችው። መርቆሪዎስ እናቱን ይህ ለምንድን ነው አላት። አገረ ገዢ አምረውህ ለብሰህ ሲያዩህ ወታደሩ እንዲያደርግህ ነው አለችው። ልጇ መርቆሪዎስ ይህን በሰማ ጊዜ አለቀሰ። ይህ ነገር በአባቴ ዘመን ቢሆን ኖሮ በተደሰትኩ ነበር፣ አባቴም ከፍ ከፍ ባደረገኝ ባከበረኝም ነበር አላት። ልጄ ሆይ ሁሉን የሚችል ሁሉ በእርሱ ዘንድ የሆነ እግዚአብሔር እርሱ እንደ አባትህ ያከብረሃል አለችው። ሕፃኑ መርቆሪዎስ በንጉሱ ፈረስ ላይ ተቀምጦ ሄደ። ጭፍሮችም ባዩት ጊዜ በእርሱ ላይ ጮኹ፣ ፈጥነው ውረድ አሉት። ንጉሱ ግን ጭፍሮቹን ተዉት፣ ወደ እኔ ይምጣ አላቸው። ንጉሱ ሕፃኑን መርቆሪዎስን ምን ትሻለህ አለው። መርቆሪዎስም ወታደርህ ልሆን እሻለሁ አለው። የመርቆሪዎስ እናት ከኋላው መጣች። ንጉሱ ይህ ሕፃን ልጅሽ ነውን አላት። አሁን ልጄ ነው አለችው። ሀገርሽ ወዴት ነው አላት። አገር የለኝም አለችው። ንጉስ አንቺ ከየት ነሽ? እውነቱን ንገሪኝ አላት። ሀገሬ አፍራሲስ ይባላል አለችው። ስምሽ ማን ነው አላት። ስሜ ታቦት ይባላል አለችው። የዚህ የልጅስ ስም ማን ይባላል አላት። በፊት ፒሎፓዴር ይባላል፣ ክርስቲያን ከሆነ በኋላ ግን መርቆሪዎስ ተባለ አለችው። ኖ ይህን ነገር በሰማ ጊዜ ሕፃን ልጁን መርቆሪዎስን ያዘውና አቅፎ ሳመው፣ አለቀሰም። አንተ ልጄ ነህን አለው። እርሷም የመርቆሪዎስ እናት ሚስቴ አንቺ ነሽን አላት። ከሚስቱ እና ከልጁ መርቆሪዎስ ጋር ያገኘውን እግዚአብሔርን አመሰገነ። እነሱም ከእርሱ ጋር በአንድነት አመሰገኑ። ንጉስ ዳኬዎስ ኖህንና ልጁን መርቆሪዎስን አደነቀ። ኖህንም ጠርቶ ብዙ ገንዘብ ሰጠው፣ የሰራዊቱ ሁሉ በላይ አድርጎም ሾመው። ከዚህ በኋላ ኖህ ትንሽ ጊዜ ተቀመጠና ከዚህ ዓለም በሞት ተለየ። ንጉስ ዳኬዎስ ለልጁ መርቆሪዎስ የኖህ አባቱን ርስት አወረሰው። ከጥቂት ጊዜ በኋላ የአራም ንጉስ ለንጉስ ዳኬዎስ አንተን ልጣልህ እና ከአንተ ጋር ለመዋጋት እፈልጋለሁ የሚል መልእክት ላከ። ንጉስ ዳኪዎስም መልእክተኛውን ይህን አለው፣ መርቆሪዎስም ጠርቶ ሰራዊት ይዘህ ከአራም ንጉስ ጋር ለመዋጋት ሂድ አለው። መርቆሪዎስ የንጉስን ትእዛዝ ተቀብሎ ሰራዊቱን ይዞ ወደ አራም ምድር ሄደና ከሰራዊቱ ጋር ከተመ። የአራም ንጉስም ከሰራዊቱ ጋር ከተመ። እርስ በርሳቸው ፊት ለፊት ተያዩ። መርቆሪዎስም ከአራም ንጉስ ዘንድ ነገ እንዋጋ የሚል መልእክት ላከ። ቀኑን ዋሉ። በመሸ ጊዜ ግን መርቆሪዎስ ከሰራዊቱ ጋር ተኛ። የእግዚአብሔር መልአክ ቅዱስ ገብርኤል ለመርቆሪዎስ በሕልም ታየው። ሰይፍ ሰጠውና ያዘ። እግዚአብሔር ኃይልንና ድልን ስለ ሰጠህ ነገ ጠላቶችን ድል ታደርጋለህ አለው። የእግዚአብሔር መልአክ ቅዱስ ገብርኤል መርቆሪዎስን፣ እነሆ ንጉስ ዳኪዎስ ክርስቲያንነቱን ትቶ ለጣዖት
ሰገደ። እወቅ አባት ያስተማረህን የክርስቶስን ሃይማኖት ጠብቅ አለው። መርቆሪዎስ ከእንቅልፉ በነቃ ጊዜ ፈጽሞ አዘነ። መርቆሪዎስን በከባድ ሐዘን ላይ ሆኖ ያዩት መኳንንት መጥተው አረጋጉት። አለቃችን ሆይ ስለምን ታዝናለህ አሉት። በዚህ ሌሊት ዛሬ መጥፎ ህልም አለምኩ አላቸው። አለቃችን ሆይ ውጊያው ካሳሰበህ ወደ ውጊያው አንወስድህም፣ ስለ አንተ እኛ እንዋጋለን አሉት። መርቆሪዎስም ስለ ውጊያውስ አትፍሩ፣ እኛ እናሸንፋለን። ነገር ግን እኔ ስለ ንጉሥ ዳኪዮስ አዝናለሁ፣ የክርስቶስን ሃይማኖት ትቶ ለጣዖት ሰግዷልና አላቸው። መኳንንቱ ይህን ነገር በሰሙ ጊዜ ስለ እርሱ እያዘኑ ውጊያ ለመዋጋት ተዘጋጁ። የእግዚአብሔር መልአክ ለመርቆሪዎስ ብዙ ጊዜ ታየው፣ እነዚያን ሰይፎችም ሰጠው። እግዚአብሔር ድልን ሰጥቶሃል አለው። ከዚህ በኋላ ከአራም ሰራዊት ብዙዎች ተገደሉ፣ ሞቱ። መርቆሪዎስም ከሰዎች ደም ብዛት የተነሳ እጁ ከሰይፍ ጋር እስኪጣበቅ ድረስ ብዙዎቹን ገደለ። የቀሩትንም በታተናቸው፣ ፈጽሞም አጠፋቸው። ከዚህ በኋላ ወደ አገሩ በሰላም ገባ። ንጉሥ ዳኪዮስ መርቆሪዎስ ጠላቱን እንዳሸነፈ ሰማና ብዙ ገንዘብ ላከለት። መርቆሪዎስ ግን ዳኪዮስ ለጣዖት እንደ ሰገደ ሰምቶ ገንዘቡን መለሰለት። መርቆሪዎስ ወደ አገሩ በደረሰ ጊዜ ዳኪዮስ ለክርስቶስ ስም የገደላቸውን ሬሳዎች አገኘ። መርቆሪዎስ ከፈረሱ ላይ ወርዶ ፈጽሞ አዘነ፣ ምርር ብሎም አለቀሰ። ዳግመኛም ከፈረሱ ላይ አልወጣም፣ ወደ ንጉሡ ቤትም አልገባም በማለት ወደ ቤቱ ሄደ። ንጉሡ በጦርነቱ ላይ የሆነውን ና ንገረኝ አለው። መርቆሪዎስ በጦርነቱ ስለ ደከምኩ ወደ አንተ መምጣት አልችልም አለው። መርቆሪዎስ የክብር ልብስን አውልቆ የሐዘን ልብስ በርኖስ ለበሰ። አቤቱ ለጣዖት ከመስገድ አድነኝ እያለ ቆሞ ወደ እግዚአብሔር ጸለየ። ዳግመኛም በሚቀጥለው ቀን ንጉሥ መርቆሪዎስን ጠርቶ ና ንገረኝ አለው። ታምም ያለሁና መምጣት አልችልም አለው። ንጉሡ ተውት ይቆይ አለ። መርቆሪዎስም አቤቱ ከሰይጣን ፈተና አድነኝ እያለ እየጾመና እየጸለየ ሶስት ቀን ተቀመጠ። ዳግመኛም ንጉሥ ወደ መርቆሪዎስ መልእክተኛ ላከ። ከዚህ በኋላ ንጉሡ ወደ እርሱ ሄዶ መርቆሪዎስ ሆይ በውጊያው ላይ የሆነውን ትነግረኝ ዘንድ ስለ ምን ወደ እኔ አልመጣህምን አለው። መርቆሪዎስም እኔ ህመምተኛ ስለ ሆንኩ ነው አለው። ንጉሥ ዳኪዎስ መርቆሪዎስን የሰጠሁህን ገንዘብ ለምን አልተቀበልኸኝም አለው። መርቆሪዎስ ንጉሥ በፊት አንተ ክርስቶስን ትወደው ነበር፣ ዛሬ ግን ክርስቶስን ተውከው፣ ስለዚህ ገንዘብህን አልፈልግም አለው። ንጉሥ ዳኪዎስ መርቆሪዎስን ለምን የሐዘን ልብስ ለበስክ አለው። መርቆሪዎስ ንጉሡን በፊትህ አገልጋይ ስለሆንኩ እንዳንተ የመንግሥት የክብር ልብስ እለብስ ነበር፣ ዛሬ ግን እኔ ኢየሱስ ክርስቶስ አገልጋይ ነኝ። ኢየሱስ ወደዚህ ዓለም በትህትና እንደ መጣ እኔም ልብሱን በትህትና ለበስኩ አለው። ያን ጊዜ ንጉሡ ተበሳጨ። በልቡም እንደዚህ ጠላት ድል ያደረገ አላገኘሁም ሲል አሰበ። ንጉሡ ሰራዊቱን የመርቆሪዎስ ልቡ ጠፋ፣ ለጣዖትም አልሰግድም አለ አላቸው። ንጉሡ ለስምንት ቀን እስኪመክር ድረስ መርቆሪዎስን ወደ ቤቱ እንዲወስዱ ታዘዘ። ከስምንት ቀን በኋላም ወደ እሱ አመጡት። ንጉሥ መርቆሪዎስን አሳብህ ተቀየረ አለው። መርቆሪዎስ ንጉሡን እኔ ከሕፃንነቴ ጀምሮ እስከ ዛሬ ድረስ ሐሳቤ አልተለወጠም፣ የእግዚአብሔር አምላኬን ፍቅር አልተውኩም። ንጉሥ አንተም ድሮ ክርስቶስን ታፈቅረው ሳለህ የሚያስብ ልቦና ነበረህ፣ ዛሬ ግን አበድክ፣ ክርስቶስን ተውክ አለው። ንጉሥ በእርሱ ላይ ተቆጣ። መርቆሪዎስን ወደ እስር ቤት ይወስዱት ዘንድ ሰራዊቱን አዘዘ። ነገር ግን ንጉሥ ለመርቆሪዎስ ስለ ስነ ምግባሩ ጠላትን ድል ስለ ማድረጉም አሰበና አዘነ። ከሶስት ቀን በኋላ ንጉሥ ወደ እርሱ ያመጡት ዘንድ መልእክተኛ ላከና አመጡት። ንጉሥ መርቆሪዎስን ራስክን አትጉዳ፣ እኔ አልራራልህም አለው።
መርቆሪዎስ ንጉሱን ጌታ በቅዱስ ወንጌል ስጋችሁን የሚገድላችሁን አትፍሯቸው፣ ነፍሳችሁን ግን መግደል አይችሉምና ነፍሳችሁን የሚገድሉትን ግን ፍሩት ያለውን አልሰማህምን አለው። ንጉስ መርቆሪዎስን ስጋው እስከሚቆራረጥና ደሙ በምድር ላይ እስኪፈስ ድረስ እንዲገርፉትና እንዲደበድቡት አዘዘ። ንጉስ መርቆሪዎስን ይህ ይሻልሃል አለው። እጁንና እግሩን አስረው ወደ እስር ቤት ይወስዱት ዘንድም አዘዘ። መርቆሪዎስ በመንፈቀ ሌሊት ቆሞ ጸለየ። ጌታ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በል፣ እንግዲህ ስለ ቅዱስ ስምህ እሞት ዘንድ አጽናኝ፣ ከቅዱሳንና ከሰማዕታት ጋርም ጨምረኝ አለው። በእውነት ይደረግል። የእግዚአብሔር መልአክ ቅዱስ ሚካኤል ወርዶ በእስር ቤት ታየው። እግዚአብሔር ኃይልን ይሰጥሃል፣ ከቅዱሳንና ከሰማዕታትም ጋር ይጨምርሃል፣ ነገ ሰማዕትነትን ትቀበላለህ። ስለ ቅዱስ ስም መስዋዕትነትንና እጣንን ቁርባንንና ዘይትን የሚያቀርቡ ሁሉ እግዚአብሔር ኃጢአቱን ይቅር ይለዋል። ስለ ቅዱስ ስም ለድሃ ለምስኪን ለተራበ ለሚሰጥ ሁሉ እግዚአብሔር ኃጢአቱን ይቅር ይለዋል። ስሙም በሕይወት መጽሐፍ ይጻፋል። የታሰሩትን ለሚያስፈታ ለሚጠይቅ እግዚአብሔር ኃጢአቱን ይቅር ይለዋል። ስለ ስም ቤትን ለሰራ የገድልህን መጽሐፍ ለጻፈ ስሙን በሕይወት መጽሐፍ እጽፈዋለሁ። በመንግሥተ ሰማያትም ከአብ አብርሃም ከይስሐቅና ከያዕቆብ ጋር አስቀምጠዋለሁ አለው። የእግዚአብሔር መልአክ መርቆሪዎስን የእግዚአብሔር ኃይል ካንተ ጋር ነው አለው። ይህን ከተናገረ በኋላም የእግዚአብሔር መልአክ ከእርሱ ተሰወረ። ይህን እየነገረው ሳለ እግር ብረቱ ከእጁና ከእግሩ ተፈታ። መርቆሪዎስ ቆሞ እግዚአብሔርን አመሰገነው ለመነውም። በበነጋው በማግስቱ ንጉሥ መርቆሪዎስን ያመጡት ዘንድ አዘዘ። ሰውነትህን አድን አለው። መርቆሪዎስ ንጉሱን አንተም ለጣዖት መስገድን ተው፣ ነፍስህን አድን አለው። ንጉሥ መርቆሪዎስ ላይ ተቆጣ። ወታደሮቹን ይዛችሁ አንገቱን ቁረጡት አላቸው። ኅዳር 25 ቀን አንገቱን ቆረጡት። ጸሎቱና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። ዳኪዎስ ትንሽ ዘመን ተቀመጠና ሰውነቱ ሁሉ ትል እስከሚሆን ድረስ ታመመ። አንደበቱ ምላሱ ከአፉ ወጥቶ በክፉ አሟሟት ሞተ። በእርሱ ምትክ ለጣዖት የሚሰግድ ኡልያኖስ ነገሰ። ካህናትን ዲያቆናትንና ክርስቲያኖችን ያሳድዳቸዋል። ለአምላኮቻቸውና ለጣዖቶቻቸው አንሰግድም ካሉ አንገታቸውን ይቆርጣቸዋል። 2 ኤጲስቆጶሳትን አምጡለት። የአንደኛው ስም ባስሊዮስ፣ የሁለተኛው ስም ጎርጎሪዮስ ይባላል። ሁለቱም አባቶች በክርስቶስ ሕግ የጸኑ ጥበበኞች ናቸው። ኡልያኖስ ኑ ለጣዖት እንስገድ አላቸው። ኤጲስቆጶሳትም ንጉሥ ሆይ እኛ ለጣዖት አንሰግድም፣ ያለ እግዚአብሔር ጌታችን ኢየሱስ ክርስቶስ አምላክ የለንም አሉት። ንጉሡ ተቆጣ። ወደ ወህኒ ቤት እንዲወስዷቸውም አዘዘ። በማግስቱ ንጉሥ ኤጲስ ቆጶሳቱን ያመጧቸው ዘንድ አዘዘ። ንጉሥ ኡልያኖስ ባስሊዮስን አንተ የፍየል ጢም ሽበት የጠራቢ ልጅ የሆነ አምላክህን የተውከው አለው። ባስሊዮስ ንጉሡን ለሰማዕታት መቃብር ሳጥኖችን ይጠርብ ዘንድ ተውኩት አለው። ንጉሥ ባስሊዮስ አንተ ለነፍስህ እወቅ፣ እኔ ግን ከአንተ ጋር ስላደግኩ ታግሻለሁ አለው። ተፈጸመ። እስከ መጣና እስከ መለሰ ድረስ ራስህን ከልብህ ምከር። ከተመለስክ በኋላ ለጣዖት ካልሰገድክ አንገትህን እቆርጠዋለሁ አለው። ባስሊዮስ ንጉሥን ወደ ጦርነት ሄደህ ከተመለስክ ክርስቶስ ከማርያም አልተወለደም ማለት ነው አለው። ንጉሥ ተቆጣና ወደ ወህኒ ቤት ያግዙት ዘንድ አዘዘ። ከውጊያ እስክመለስ ድረስ ጠብቁት አለና ወደ ውጊያው ሄደ። ባስሊዮስና
ጎርጎሪዮስ ከወይኒ ቤቱ ውስጥ በጾምና በጸሎት ተቀመጡ። ከወይኒ ቤት ውስጥ ቅድስት ቤተ ክርስቲያን ነበረች። በመሸ ጊዜ ባስሊዮስና ጎርጎሪዮስ ወደ ቤተ ክርስቲያን ገብተው ሲጸልዩ በምሰሶው ላይ የመርቆሪዮስን ስዕል አዩ። ኤጲስቆጶሳቱ ኡሊያኖስን በውጊያው ትገለው ዘንድ ነፍሳችንን ወደ አንተና ወደ እግዚአብሔር አምላክህ አደራ ሰጠን ብለው ሄዱና ተኙ። መርቆሪዮስም ለባስሊዮስ ከሃዲዮንና እርጉሙን ኡሊያኖስን ገደልኩ እያለ በህልሙ ያየውን ነገረው። ባስሊዮስና ጎርጎሪዮስ ተነስተው ወደ ቤተ ክርስቲያን ሄዱ። ወደ ቤተ ክርስቲያን በገቡ ጊዜም በደም የተመላ ጦር በእጁ ይዞ የመርቆሪዮስን ስዕል ተመለከቱ። ባስሊዮስ መርቆሪዮስን ከሃዲው ኡሊያኖስን ገደልከውን? አለው። ይህ ስዕል ራሱን ዝቅ አደረገ። ኤጲስቆጶሳቱ ይህን ባዩት ጊዜም ደስ አላቸው፣ እግዚአብሔርንም አመሰገኑ። መርቆሪዮስ ወደ ውጊያ በሚሄድበት ጊዜ ከሃዲ ኡሊያኖስን ወጋው። በወጋውም ጊዜ ከፈረሱ ላይ ወደቀ። ከመሬት አመድ አንስቶ ወደ ላይ በተነ። በክፉ አሟሟትም ሞተ። ሰራዊቱም ተመለሱ። በእርሱ ምትክ የክርስቶስን ሃይማኖት የሚወድ አኖሪዮስን አነገሰው። አኖሪዮስ ቤተ ክርስቲያናትን ሰራ። በሮሜ ሀገር ያሉ ክርስቲያንን አበረታታቸው። በመርቆሪዮስም ቤተ ክርስቲያን ሰራ። ከዚህ ቤተ ክርስቲያን ብዙ ታምራት ታዩ። ጸሎቱና በረከቱ ከእኛ ጋር ለዘላለሙ ይሁን አሜን።